سلام النات إنان عند سماي كواكب تابز الله شو كأيينكو بلا يكبر أشو نايتو ددا شو أدم أش تمل كأشو تاچن ككاس ما تبي بلا تويت سمو مرة جو تشلنا كفلا شو تجين تنال سناي كويتا دمس أوي تيديو غرجي كمي جن يوم منو رابي تويزو بفيدرال بوليس كده ترسر موالو تسمع دمس أي تيديو تلان تهاسا ساند كنولت شاسرا مستعمل تمرد غرجي مي جن يوم منو رابي تون فيدرال بوليس بمكبب وده سوستنيا بوليس تابع عند توسدة كبوتها يمي جن يوم من جوش تناغروان يونزي يونزي يميلون عدي زفن بعد ديسا باقو ديلا ياتكورة بمونو لسرو مكنياتن دونا من جوش تناغروان وقتون يواجج يهزبون مقفات مجاكون انجت مدفات مزرف مبز بزن بموزيكا وبمكانيات بتليم عارات كيلو لا يالون سلطان يالاك بابو بمتكن عوني اللون يتوبيا من قسكومت كل تشادر قولة ملو على ما السمتوال سلا ديسا بيسك اي مانزفنو دمتونا السمتو تاسر اللن سلا نياسك اي چوه اللن بلو علي مرجا من جوج ونبرش بميلو يتيريو موزيكا وست يمي كتلو تسننجوج يونزي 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 عارات كيلو ونبرش فاجل تفا هلون چلو بلو بزفنهم لسر اندابكو تغل سوال اندي تيريو هلو سلا ديسا بالج ميكايل يمي بالزفن تيريا فروم بولت مسمر سننجو كمدركو درو بزيو ما برمي ديالاي تاي توال አቡስ ዘለቀ የሚባል ዘፋኝም የሕገ መንግስቱን ከለር ሳይቀር ተክሶ በቀጥታ ሲተች ታይቷል። የኦሮሞና የትግራይ አክቲቪስቶችም ካልታሰረ ሞተን እንገኛለን እያሉ የፎከሩም ነው። ለጊዜው ግን የታሰረው ቴዲዮ ብቻ ነው። ጥሩነቱ ባዴለው ለተከፍሏል። አገኘው ተሻገር መላኩ አለበል ዳግማይት ሞገስ ለገሰት ሁሉ አማራ ነው የሚሉ አሉ። ግርማይ ሽጥላ ወዘተ ከኦዴድ ጋር ሲቆሙ አብዛኛው የባዴን ፓርላማ አባላት ግንባር ፈጥረው አደም ፋራህና አብይ አህመድ በተገኙበት ዱላ ቀረሽ ግብግብ መፍጠራቸው ተሰምቷል። አብይ አህመድም የአዲስ አበባ የኦሮሞ ባንዲራና መዝሙር አስቆም ያለው ኦሮማ አራባስ ቸኳይ ይጀመር ወደዳቹም ጠላቹም ወልቃይትን በሪፈረንደም ይወሰናል ማለቱም ተሰምቷል። የባዴን ፓርላማ አባላቱም እና ያለን ብለው በድፍረት መናገራቸው ተሰምቷል። መምህር ዘመድኩንም አብይ አህመድ አሁን ሁሉን ማሰሩ እዚህም እዚያም መላተሙ በተለይ ካማራው ጋር መላተሙ የሚያመጣለትን የሚያስከትልበትን በቅርቡ ያየዋል። በአማራናት ላይ እንቅዘን ያሉትም ውጤቱን ይቀበላሉ ያለ ፍትህ ሰላም የለም ብሏል። አክሎም ሰማኝም ማልንገረ በየትኛውም ዓለም ታሪክ የሚሸነፍ የተሸነፈ መንግስት እንጂ የሚሸነፍ የተሸነፈ ህዝብ ታሪክ ተመዝግቦ አያውቅም። ምንጊዜም ህዝብ አሸናፊ ነው። 100 ኪሎ ወርጥ ፋራ የክፍለ ሀገር ልጅውላ አራዶቹ የከተማ ልጆችን ሁሉንም ባላየ ባልሰማ ዝም ሲሏቸው ከመጨማለቃቸው ብዛት የተነሳ አናታቹ ላይ ንቅዘን ካካምን በል ማለታቸውን እንደማይቀበሉ ሊነግሯቸው ይገባል ብሏል። አማራው አሁን ዱላ ስለበዛበት ትንሽ እየጋለ ነው። ትንሽ አሁንም ርድ ኮርኮም አዲስ አበባ ተገባን ብለው ቢጀልጡት ቢኮረኩሙ ተጋ ነው አሸወይናም ነው። አማራ በፋራ የኦሮሞና የትግሬ ነጻ አውጪዎች በደንብ መጀለጥ አለበት በሉት። አዲስ አበባ ብሶቱ ጥቅ አንገቱ ጋር ደርሷል። እሱንም ሰገጤዎች በደንብ ይንገሩት። ከዚያ የሚሆነውን አብረን ማየት ነው። በማሰርና በመግደል የምታስቀረውን አብዮት አብረን እናየዋለን ብሏል። ጋሽታዲዮ ስታንቱ ኦሮሞ ዳኞች ከችሎት እንዲነሱላቸው ጠየቁ። ሀቀኛው ጋዜጠኛና የታሪክ ጸሐፊ ጋሽታዲዮ ስታንቱ ከአንድ ወር በኋላ ትናንት ታህሳስ 2015 ዓመተ ምህረት የፌደራሉ ከፍተኛ ፍርድ ቤት ልደታ ምድብ 3ኛ ጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ቀርበዋል። አዛውንቱ ጋዜጠኛ ኦሮሞ ዳኞች አድሏዊ መሆናቸውን ጠቅሰው ብሎም በእነርሱ መዳኘት እንደማይፈልጉ አስረድተው ከችሎት እንዲነሱላቸው ጠይቀዋል። በዚህም የዳኛ ቅያሪን በተመለከተ ብይን ለመስጠት ችሎቱ ለታህሳስ 25 ቀን 2015 ዓ.ም ተለዋጭ ቀጠሮ ሰጥቷል። ዳኛን ማስቀየር የተከሳሽ ህገ መንግስታዊ መብት መሆኑን ይታወቃል። የበንዲ እንዳለ ጋሽ ታዲዮስ በቀረቡባቸው አራት ሐሰተኛ የሽብር ክሶች ላይ የሰውና የሰነድ መከላከያ ምስክሮችን እንዲያቀርቡ ችሎቱ አዟል። በዚህም መሰረት ፖሊስ እሳቸውን ሲያስር ከሳምሶናይት ቦርሳቸው ውስጥ የነበሩና ነጥቆ የወሰዳቸውን እንዲሁም በቤት ብርበራ ጊዜ የወሰደባቸውን የሰነድ ማስረጃዎች ታህሳስ 26 2015 ለችሎቱ እንዲያቀርብና ጋሽ ታዲዮስ ከክስ መከላከያቸው አንጻር ሰነዶቹን እንዲያብራሩ ታዟል። ከኢትዮጵያ ብሔራዊ ቤተመጻሕፍትና ቤተመዛግብት ኤጀንሲ ከተለያዩ መጽሐፍት ያጣቀሷቸውን የታሪክ ማስረጃዎች እንዲያቀርቡ ደግሞ ለጥር 6 ቀን 2015 ተቀጥሯል። ለዚህም ቂሊንጦ ወህኒ ቤት በፖሊሶች አጅቦ ከእስር ቤት ወደ ወዝ መዘክር እንዲያመላልሳቸው ታዟል። በቀጣዮቹ ቀናት ደግሞ ከኢትዮጵያ ውጪ የሚኖሩ የሰው ምስክሮችና በድምጽና ምስል አቀራረብ ቴክኖሎጂዎች ታግዘው የታሪክ ሁኔታዎች ለችሎቱ ይራስረዳሉ። አዛውንቱ ጋዜጠኛና የታሪክ ጸሐፊ ጋሽ ታዲዮስ ታንቱ ከግንቦት 10 2014 ጀምሮ በግፍ እስር ላይ ይገኛሉ። ከፌደራል መንግስት ጋር ስምምነት ያካሄድኩ ነው የሚለው የህወሓት ታጣቂዎች ከሰሞኑ በወልቃይት በኩል ትንኮሳ መፈጸማቸው ተሰማ። ከሱዳን የተነሱ የህወሓት ታጣቂዎች ከሰሞኑ በወልቃይት አስተዳደር ሉግዲ በተባለ ስፍራ ትንኮሳ መፈጸማቸውን የአካባቢው ነዋሪዎች ገልጸዋል።
ያነጋገርናቸው የልጉዲው ከተማ ነዋሪዎች እንዳሉት ታህሳስ 18 2015 ዓ.ም ተመረጠ ከሱዳን የተነሱ የህወሓት ታጣቂዎች ከሱዳን ወታደሮች ጋር በመሆን ትንኮሳ ፈጽመዋል ብለዋል። በትንኮሳው የጎላ ጉዳት እንዳልደረሰ የተናገሩት ነዋሪዎቹ የመከላከያ ሰራዊትና የአካባቢው ሚሊሻዎች ትንኮሳውን ለመመከት መቻላቸውን ገልጸዋል። የወልቃይት አስተዳዳሪ አቶ ክብራ ስማቸው ከሰሞኑ አንከር ቲቪ በተባለ የበይነ መረብ ሚዲያ ጋር ባደረጉት ቆይታ ህወሓት በወልቃይት በኩል ትንኮሳ እየፈጸመ እንደሚገኝ ገልጸው ነበር። አስተዳዳሪው በቆይታቸውም ከፌደራሉ መንግስት በኩል ወልቃይትን በተመለከተ የተያዘው አቋም ግልጽ አይደለም፣ በዚህም ስጋት ገብቶናል ማለታቸው ይታወሳል። በሌላ ዜና የኤርትራ ወታደሮች ከሽሬና አክሱም ወጥተው ወደ ድንበር መጠጋታቸውን ሮይተርስ ዘገበ። በሁለት ዓመቱ የሰሜን ኢትዮጵያ ጦርነት የኢትዮጵያ ፌደራል መንግስትን በመደገፍ ሲዋጉ የነበሩት የኤርትራ ወታደሮች ከሽሬና አክሱም በመውጣት ወደ ድንበር መጠጋታቸውን ሮይተርስ የዜና ምንጭ ዘግቧል። ወታደሮቹ ወደ ድንበር ከተማ ተጓዙ ስለሚለው ዜና የኤርትራ ማስታወቂያ ሚኒስቴር የማነ ገብረ መስቀል ተጠይቀው ዜናውን ማረጋገጥም ሆነ ስህተት ነው ለማለት እንደማይችሉ ተናግረዋል ሲል ሮይተርስ አክሎ ጠቅሷል። ሮይተርስ የኤርትራ ወታደሮች ከትግራይ ክልል ዋና ዋና ከተሞች በመውጣት ወደ ድንበር እየተጠጉ ነው ሲል የዘገበው ሶስት የዓይን እማኞችን በማናገር መሆኑን ጠቅሷል። የትግራይ ኃይላት ቃል አቀባይ ጌታቸው ረዳም ሆኑ የኢትዮጵያ ጠቅላይ ሚኒስትር የደህንነት አማካሪ የሆኑት ሬድዋን ሁሴን ስለ ጉዳዩ ተጠይቀው አርብ ዕለት ወዲያውኑ መልስ አልሰጡም ሲልም ሮይተርስ ዘግቧል። ዜናው በሌላ ተጨማሪ አካል አልተረጋገጠም። በበርካታ ከባድ ተሽከርካሪዎችና በአስራዎቹ የሚቆጠሩ ተሽከርካሪዎች ላይ የተጫኑ የኤርትራ ወታደሮች ወደ ድንበር ከተማው አሽራሮ ሲያመሩ እርዳታ ሰራተኞች መመልከታቸውንም ሮይተርስ ጠቅሷል። የአማራ ህዝብ በጠላቶቹ የታቀደበትን ጥቃት ለመቀልበስ አንድነቱን ማጠናከር እንዳለበት ጋሻ አማራ ጥሪ ያቀረበ። የአማራ ህዝባዊ ኃይል ፋኖ የውጭ ጉዳይ ኮሚቴ ጋሻ አማራ አስቸኳይ ጋዜጣዊ መግለጫ አውጥቷል። ጋሻ አማራ በመግለጫው ጠቅላይ ሚኒስትሩ ከሰሞኑ ከአማራ ሸኔዎች ተጠንቀቁ ሲሉ የተናገሩትን አውስቷል። ጋሻ አማራ አክሎ የአብይ አህመድ የአማራ ሸኔን ፍረጃና የወዲና ህወሓት ስምምነት በአማራ ላይ ያነጣጠረ የጥምር ዘመቻ አዋጅ በመሆኑ መላው የአማራ ህዝብ እጅግ ወሳኝ ለሆነው የህልውና ትግል አንድነትን በማጠናከር እንዲታገል ጥሪ አቅርቧል። ከዚህ በተጨማሪ በህወሓትና በብልጽግና መካከል በፕሪቶሪያና ናይሮቢ ሲደረግ በነበረው ድርድርና ስምምነት መሰረት በህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ የተመራ ልዑክ ወደ መቀሌ ተጉዞ ስምምነቱን በይፋ ማወጁን አስታውሷል። ጋሻ አማራ በሆዴድና በህወሓት መካከል በፕሪቶሪያ የተካሄደውን ስምምነት አማራን አግሎ በአማራው ጥቅምና ህልውና ላይ የተደረገ ጸረ አማራ ስምምነት መሆኑን በተፈራረሙበት ሰነድ ማስረጃ መሰረት ሙሉ በሙሉ ማረጋገጥ መቻሉን ገልጿል። የጠቅላይ ሚኒስትሩ የአማራ ሸኔ ብሎ የመፈረጅ ጉዳይ በተመለከተ ጋሻ አማራ ጠቅላይ ሚኒስትሩ በፕሪቶሪያ የተፈራረመውን ስምምነት ለመተግበር ከ30 ዓመት ስቃይ በኋላ በሰፊው የአማራ ህዝብ ታላቅ መስዋዕትነት የተመለሱትን የወልቃይት ጠገዴ ሰቲት ሁመራና የራያን አውራጃዎች ከአማራው ነጥቆ ለህወሓት ለመመለስ ነው ብሎ አምኖ ተፈራርሟል። ይህንን እምነቱን ምድር ላይ ወርዶ ለመተግበር ተቀናቃኝ ይሆነኛል ያለውን የአማራን ታጣቂ ኃይል ፋኖን የአማራ ሸኔ ብሎ በመፈረጅ ከወዲሁ ለጸረ ፋኖ መንግስታዊ ዘመቻ የፍረጃ ስራ መስራቱን ነው መረዳት የቻልነው ብሏል። ስለሆነም አማራው ከመቼውም ጊዜ በላይ አደገኛ በሆነ የህልውና አደጋ በወደቀበት ፈታኝ ወቅት መሆኑን በመረዳት አንድነቱን ማጠናከር እንዳለበትም ጋሻ አማራ አሳስቧል። አንገር ጉትን የሚገኘው የሀገር መከላከያ ሰራዊት በተሳሳተ መረጃ በአማራዎች ላይ የሚፈጽመውን እስር እንዲያቆም ተጠየቀ። በምስራቅ ወለጋ ዞን ጊዳ አያና ወረዳ አንገር ጉትን ከተማ የተከፈተውን ጥቃት ለማስቆም ገብቷል የተባለው የሀገር መከላከያ ሰራዊት በሚሰጠው የተሳሳተ መረጃ በአማራ ላይ እስር እየፈጸመ መሆኑ ተነግሯል። እስካሁኑ የጉትን ከተማ ነዋሪዎች የታሰሩት ቤተሰቦቻቸው ያሉበትን ሁኔታ እንደማያውቁ ገልጸዋል። ነዋሪዎቹ በአማራ ህዝብ ላይ እየተደረገ ያለውን የአፈሳ እስርም ዛሬም አላቆመም ብለዋል። ከወንዶች እስረኞች በተጨማሪ እናቶችን ልጆቻችሁን አምጡ እያሉ እያሰሩ ነው ሲሉም የጉትን ነዋሪዎች ገልጸዋል። ለዚህ ሁሉ እስር፣ አፈናና ጭቆና ደግሞ በአካባቢው ከኦነግ ጋር ቀጥተኛ ግንኙነት ያላቸው የነበሩ የኦሮሞ ተወላጆች መሆናቸውን ነው ምንጮች የተናገሩት። በወለጋ ምድር የምንኖር አማራዎች የሚሰራብን ግፍና በደል ተጠናክሮ ቀጥሏል የሚሉት ነዋሪዎቹ በክልሉ መንግስት የሚመራው የኦሮሚያ ልዩ ኃይል እየፈጸመባቸው ያለውን ግፍ እንዲያቆም ጠይቋል። ከዚህ በተጨማሪም መከላከያ ሰራዊት በተሳሳተ መረጃ የሚያደርገውን አፈናና እስር እንዲያቆም አክለው ተናግረዋል። አቶ ወንደሰን ለገሰ በባህር ዳር ከተማ ከግድያ አመለጠ። የአማራ ክልል ርዕሰ መስተዳድር አማካሪ የነበረውና በቅርቡ የክልሉ ኮሚኒኬሽን ቢሮ ምክትል ኃላፊ ተደርጎ የተሾመው ወንደሰን ለገሰ ከልጁ ጋር ወደ ቤቱ ሲገባ ከምሽቱ አንድ ሰዓት ላይ በባህር ዳር ከተማ አጼ ቴዎድሮስ ክፍለ ከተማ ወደ መኖሪያ ቤቱ በሚገባበት ወቅት በተከፈተበት ተኩስ ሊተርፍ ችሏል። የግድያ ሙከራ የፈጸመው ግለሰብም አልተያዘም። ወንደሰን ለገሰ የርዕሰ መስተዳድሩ አማካሪና በአሁኑ ወቅት የክልሉ ኮሚኒኬሽን ምክትል ኃላፊ ነው። በወያኔ ጦርነት ወቅት በጦር ሜዳ ድረስ በመዝመት የታገለ ደፋር አመራር ነው። ባህር ዳር ከሳምንታት በፊት አንድ ትልቅ ሆቴል ፊት ለፊት በተጣለ ቦምብ የጎንደር ዩኒቨርሲቲ ፕሬዝዳንት መኪናና የምስራቅ ጎጃም ዞን አስተዳዳሪ መኪኖች በቦምብ መመታታቸው የሚታወስ ነው።
ቦምብ የጣለው ሰው በአካባቢውና በሆቴሉ ካሜራ ስለተቀረጸ ታውቋል። ሆኖም እስካሁን አልተያዘም። በወቅቱ የአማራ ክልል አመራሮች ስብሰባ ስለነበር ከዛ ሆቴል እራት እየተመገቡ ነበር። በሌላ በኩል ከወር በፊት ደግሞ በባህር ዳር ከተማ ከንቲባ የማህበራዊ ሚዲያ ዘርፍ ኃላፊ ከምሽቱ 2 ሰዓት ላይ በጥይት ተመትቶ ተገድሏል። ገዳዩ ማን እንደሆነ በቅርቡ የታወቀ ሲሆን ነገር ግን እስካሁን አልተያዘም። በባህር ዳር ከተማ ባለፈው አንድ አመት ተኩል የከተማ ወንጀል መከላከል ምክትል ኮሚሽነር ጨምሮ ከ140 በላይ ሰዎች መገደላቸውን የከተማ ወንጀል ምርመራ መረጃዎች ያሳያሉ። ከነዚህ ውስጥ አብዛኞቹ በጥይት ተገድለው ተጥለው የሚገኙና መታወቂያ ወይም መለያ የሌላቸውና መዘጋጃ የቀበራቸው ናቸው። የክልሉ መንግስት መቀመጫና የቱሪስት አይን ማረፊያ የሆነችው ባህር ዳር የፖለቲካና የግል ቂም መወጣጫ የሆነች የጸጥታ ሁኔታ አሳሳቢ እየሆነ ሰነባብቷል። ይህንን የጸጥታ ጉዳይ ክልሉ ጣልቃ ገብቶ እንዲያስተካክል ቢመከርም እንዲያውም ችግሩን ከመፍታት ይልቅ የችግሩ ተጠቂና የሆኑና ተገምግመው የተነሱ የጸጥታ አመራሮችን የክልሉ ፖለቲካ ከፍተኛ አመራሮች ጣልቃ እየገቡ በደብዳቤ ምደባ እየፈጸሙ ቆይተዋል። ይህ በእንዲህ እንዳለ በዕለተ ቅዳሜ ሰንበት ከመንግስት የሥራ ቀን ውጪ በግፍ ታስረው የነበሩት የአዲስ አበባ ልጆች አይበገሬዎቹ አቶ ናትናኤል ያለም ዘውድና አቶ ካሳሁን ደስታ በዛሬው ዕለት ከእስር መፈታታቸው ተነግሯል። ቤተሰብ ለማስጨነቅ እስረኛ ለማንገላታት አርባ አስሮ የሥራ ቀን አይደለም ብሎ ሰኞ ማክሰኞ ለፍርድ የሚያቀርብህ ወይ የሚፈታ ጉደኛ ኖረኛ የወያኔ ዲቃላ የሆነ መንግስት ሲጨንቀው ግን ቅዳሜም እሁድም ይፈታል። የፌደራል ቤቶች ኮርፖሬሽንና ኮሜርሻል ሎሚኒስ የአድሏዊነት መንገድ ጠራጊዎች ናቸው ሲል እናት ፓርቲ በመግለጫው ኮነነ። ዲሞክራሲና ዲሞክራሲያዊነት ተደጋግሞ ስለተነገረና ጆሮአችን ቃሉን ስለጠገበ ሳይሆን በየዘርፉ በሚሰሩ ጥቂት በጎ ተግባራት የሚገለጽ ጽንሰ ሐሳብ ነው። ህዝብ ግብር ከፍሎ ደሞዝ የሚቆርጥላቸው የመንግስት ባለስልጣናትና መንግስታዊ ተቋማት እንዲህ ላሉ ዘላቂ ግንባታዎች ሚናቸው ከፍ ያለ ነው። የፖለቲካ ፓርቲዎችም ሀገር እንዲህ ባለ ምስቅልቅል ውስጥ ሆና በከፍተኛ ኃላፊነት እየተወጡ ባለበት ሁኔታ ይቅርና ሁልጊዜም ቢሆን በህግና በመርህ ሊደገፉና ሊበረታቱ ይገባ ነበር። ፓርቲያችን ከጊዜ ማደራጀቱ ጀምሮ የፌዴራል ቤቶች ኮርፖሬሽንን በሳምንት 2 ቀናት ጭምር በቢሮቸው በመገኘት ቢንጠይቅም ባለመሳካቱ ምርጫ ቦርድ ከአንዴም ሁለት ጊዜ ደብዳቤ እንዲጽፍ በማድረግ ህጉ የሚፈቅድልን ቢሮ ለማግኘት ብዙ ብንጥርም ወይ ፍንክች ያባ ቢለዋል ብለዋል። የኮርፖሬሽኑ ኃላፊ ለማግኘት ተደጋጋሚ ጥረት ቢደረግም እንደ ሰማይ ሩቅ ሆነውብናል። ዞር ብለን ስንጠይቅ ደግሞ ከእናንተ በኋላ እኮ መጥተው አገኙ እንባላለን። አዋጁ ለፓርቲዎች ቅድሚያ ይሰጣል ቢባልም ለእኛ ግን ደጅ መጥናቱ ብሶብናል። ሂደቱ እያሰለቸንና ተስፋ እንደሌለው ስናውቅ በኮሜርሻል ኖሚኒስ የሚተዳደረውን የግል ሰራተኞች ማህበራዊ ዋስትና ኤጀንሲ የሆነ ህንፃ እንደምንከራይ ሰምተን ስምምነት ላይ ከደረስን በኋላ ረብ የለሽ ምክንያቶች በመፈለግ እንዳንከራይ የእጅ አዙር ክልከላ ተደርጎብናል። ይህንንም ስናልፍ ቢሮ የምናከራየው በጨረታ ነው ስለተባለ አካሄዱ ግልጽ ቢሆንም በጨረታው ተሳትፈን አሸነፍን። ሆኖም ኮሜርሻል ኖሚኒስ ለሲፒኦ የተያዘውን ገንዘብ ጨምሮ ሳይመልስ ማሸነፋችንን ነግረውንና ሰነዶችን እያሟላን ባለንበት ወቅት ምክንያቱም ባላወቅነ ሁኔታ ሂደቱ እንዲቋረጥ ተደረገ። ይህንን ተከትሎ ሁኔታዎች እንዲሟልሉን ሁለት ጊዜ ደብዳቤ ብንጽፍም ተቋሙ ተገቢ ምላሽ ሊሰጥ እንኳን አልቻለም። እንደሚታወቀው አብዛኛው ሰው ለፓርቲዎች ማከራየትን እንደ ጦር የሚፈሩት ሲሆን ለፓርቲ መሆኑን ሲያውቁ በእጥፍና በሶስት እጥፍ እየተጠሩ በተዘዋዋሪ ይከለከላሉ። ከዚህ ለመዳን ነበር የእኛም ድካም ችግሩ ጅብ ፈርቼ ዛፍ ላይ በወጣ ነብር ቆየኝ ሆነ እንጂ። በአጠቃላይ ሲታይ የእኛ እንደ ማሳያ ቢሆንም በየተቋማቱ ያለው አያያዝና ሰው በህግና በደንብ የሚገባውን መብት ጠይቆ በነፃ ማግኘት እንደማይቻል ጠፍቶን ሳይሆን እስቲ እኛም ሞክረን እንየው በሚል ነበር። በሌላ በኩል ብዙ ፓርቲዎች እድሉ ተጠቃሚዎች ሲሆኑ ገዢው ፓርቲም በየክፍለ ከተማው በየመንደሩና በተለያዩ ከተሞች ሙሉ ህንፃ በሞኖፖል ይዞ እኛ በዚህን ያህል ድካምና ደጅ ጥናት እንዴት ቀና ምላሽ አጣን የሚለውን ጊዜ የሚመልሰው ጥያቄ ቢሆንም የተቋማትን አሰራር ግን ፍንትው አድርጎ የሚያሳይ ተግባር ነው ብለን እናምናለን። ስለሆነም አንደኛ መንግስት የእጅ አዙር ጥምዘዛውን ትቶ እንደ ፓርቲ ህግ የሚፈቅድልን ተፈጻሚ እንዲሆን አጥብቀን እንጠይቃለን። ሁለተኛ የሚመለከተው አካል ቢያንስ በጨረታ ያሸነፍነውን ቢሮ እንዲሰጠን የተጣለበትን ኃላፊነት እንዲወጣ ካልሆነም በቀጣይነት ህጋዊ ሂደቶችን የምንከተል መሆኑን እንገልጻለን። ፈጣሪ ሀገራችን ኢትዮጵያና ህዝቦቿን ይጠብቅ። እናት ፓርቲ ታህሳስ 21 ቀን 2015 ዓ.ም አዲስ አበባ ኢትዮጵያ። ውድ የቻናላችን ቤተሰቦች የዕለቱ ዜናዎች እነዚህ ነበሩ። በቀጣይ በሌላ ፕሮግራም እስከምንገናኝ ሰናይ ጊዜ።